የዞትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ፣ ሁለታዊ ዜናችን ነው ተጀመረ። በምሽት ዜናችን የሚደመጡ አበይት ጉዳዮችን አስቀድመን እናስታውቃችሁ። ከሰሞኑ የመንግስት ደጋፊ ናቸው የተባሉ ግለሰቦች የተባበሩት አረብ ኤምሬቶች ለጠቅላይ ሚኒስትር አብይ አህመድ አበረከቷቸው ስላሏቸው ብረት ለበስ ወይንም ጥይት የማያበሳቸው መኪኖች ጉዳይ የተሰሙ አዳዲስ ጉዳዮችን እንመለከታለን። ለቀድሞው ፕሬዚደንት ሳህለወርቅ ዘውዴ ሊደረግ ነው ስለተባለው የምስጋና መርሃ ግብር ጉዳይም ዜናችን አጭር ዳሰሳ ያደርጋል። በመርካቶ ገበያ መንግስት ከሰሞኑ ለተለያዩ ጉዳዮች አሰማራቸው የተባሉ 58 ቡድኖችን በተመለከተም በአዲስ መልክ የተሰሙ ጉዳዮችም የዜናችን ትኩረት ናቸው። የኢትዮጵያ መንግስት በጥቁር ገበያ ተፈትኜበታለሁ ስላለውና የፍራንኮ ቫሉታን አማራጭ ለማስቆም የወሰነበትን ምክንያት ይፋ አድርጓል። እነዚህና ሌሎች ወቅታዊ ጉዳዮች የምሽቱ ዜናችን ትኩረት ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዘን። ወደ ቀዳሚ ጉዳያችን እናምራ። ኢማራ አፓርታማ ወጣ ማለት ሲያሻውት ምቹ ማረፊያ ቢያከራዩት ረብጣ ገንዘብ የሚያፍሱበት ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ ያለምንም ወለድ በአራት ዓመት ክፍያ እንደ ምርጫው ከሁለት እስከ አራት መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254792220015 ወይም በ254114788 ይደውሉ። ኢማራ ሌክዠሪ ሆምስ ሊሚትድ ኬንያ። የተባበሩት አረብ ኤምሬቶች መንግስት ለጠቅላይ ሚኒስትር አብይ አህመድ አዲስ ብረት ለበስ መኪና በስጦታ መልክ ስለማበርከቱ ተሰምቷል። ባሳለፍነው ሳምንት ስብሰባ ላይ ለመሳተፍ አዲስ አበባ ውስጥ የገቡት የአቡዳቢ መሪ 30 ያክል ጥይት የሚያመታቸው ዘመናዊ መኪኖች በስጦታ መልክ ለጠቅላይ ሚኒስትር አብይ አህመድ ማስረከባቸውን የተሰማው በማህበራዊ ድረገጾች የመንግስት ደጋፊ ናቸው የሚባሉ ሰዎች ሳይቀር በአሰራጩት መረጃ መሰረት እነዚህ በምስሉ ላይ የምትመለከቷቸው ብረት ለበስ ወይም ጥይት የሚያበሳቸው ልዩ ተሽከርካሪዎች ከተባበሩት አረብ ኤምሬት ለጠቅላይ ሚኒስትር አብይ አህመድ በስጦታ ተበርክቷል ነው የተባለው። ጥቂት ተሽከርካሪዎችን በተመለከተ አሰራራቸው ምን ይመስላል የሚለውን እንደሚከተለው እናገራችሁ። አልፓይን አልሞሪንግ የተሰኘ የአሜሪካ ኩባንያ እንደዘገበው ከሆነ ይህ መኪና ፒትቡል ቪኤክስ ይሰኛል። ዋነኛ አገልግሎትም ለልዩ ኦፕሬሽን ወይም ታክቲክ ለግዳጅ የሚሰማራ ወይም ጥቅም ላይ የሚውል ነው። በብዛት ፎርድ የሚያመርታቸው እነዚህ ተሽከርካሪዎች ወታደራዊ ዩኒቶች በህይወት አደን፣ በንብረት ማስመለስ፣ የተፈለገን ጠላት ለመምታት እንደዚሁም በጠላት ኃይል የተያዘን ወገን ጉዳት ሲያደርስበት ለማዳን የሚሰማራ ልዩና ውድ እንደዚሁም ቅንጡ ብረት ለበስ መኪና ነው። የዘርፉ ባለሙያዎች ተሽከርካሪው ለስዋት ሚሽን አገልግሎት ይውላል ሲሉ ጽፈውለታል። ማለትም ለስፔሻል ዌፐንስ ኤንድ ታክቲክስ ስምሪቶች የሚመረጥ ብረት ለበስ መኪና ስለመሆኑ ለመግለጽም ጭምር ነው። የተሽከርካሪው ውስጥ ሊሞዚን መሳይ ቅርጽ ያለው ሲሆን አሽከርካሪውን ጨምሮ ከስምንት ያላነሰ ሲቪልም ሆነ የታጠቀ ሰው መያዝ የሚያስችል ነው። እንደ አልፓይን መረጃ ከሆነ በዚህ ሰዓት የዚህ የፒትቡል ቪኤክስ ብረት ለበስ መኪና ዋጋ 250,000 የአሜሪካን ዶላር ነው። ነገር ግን አዲሱና ሰከንድ ጀኔሬሽን የሚባለው የመኪናው ምርት ገበያ ላይ እስከ 348,000 የአሜሪካን ዶላር እንደሚሸጥ ነው በድረገጹ ላይ ሰፈረው። በማህበራዊ ትስስር ገጾች የመንግስት ደጋፊ ናቸው የሚባሉ ሰዎች የተባበሩት አረብ ኤምሬቶች መንግስት ለጠቅላይ ሚኒስትር አብይ አህመድ አበረከቱ ሲሉ አሰራጩት ይህ ብረት ለበስ ተሽከርካሪ በመንግስት ደረጃ እስካሁን የተረጋገጠ ምላሽ አልተሰጠበትም። የመረጃ ምንጮቹም ተሽከርካሪው ለጠቅላይ ሚኒስትር አብይ አህመድ ተበረከተ ሲሉ ባሰራጩት መረጃ አንዱ ብቻ 40 ሚሊዮን የኢትዮጵያ ብር የሚሸመተውን መኪና በቁጥር እስከ 30 ድረስ ጠቅላይ ሚኒስትሩ ከኤምሬቶች ንጉሳዊ ቤተሰብ በስጦታ እንደተበረከተላቸው ነው የጻፉት። የቪየት ሞተር የተገጠመለትና በከባድ ሁኔታዎች ውስጥ ሆነው ጫና መቋቋም የሚያስችል ቻንሲ እንደተገጠመለትም የአልፓይን አልሞሪንግ ድረገጽ መረጃ ያሳያል። በአደጋ ውስጥ የሚገኝን የወገንን ኃይል ደህንነት ለማስጠበቅ ከተፈለገን በሚቀጣጠል እሳት ውስጥ ገብቶ የመውጣትም አቅም አለው። በተራራ በገጠር መንገዶች፣ በሃይዌይ እንደዚሁም በከተማ ውስጥ ሊነዳ የሚችልም ተቀያሪ ስሪትና ብቃት ያለው ተሽከርካሪ ነው ተብሎለታል። ከዚህም ባለፈ የብረት ለበስ መኪና ጥይት የሚያበሳው የነዳጅ ታንከር፣ የባትሪ ፕሮቴክሽን አደጋ ካጋጠመ መኪናውን ያላንዳች የሰው ንክኪና ስጋት በኮምፒውተር ብቻ ማንቀሳቀስ የሚያስችል ቴክኖሎጂ፣ 360 ዲግሪ መተኮስም ጥቃት መከላከልም የሚያስችል አንጸባራቂ መብራቶች፣ የሳይረን ሲስተም፣ ኤችዲ ጎማዎች የተገጠሙለት ዘመናዊ ተሽከርካሪ እንደሆነ ተነግሮለታል። በዚህ መኪና ውስጥ የሚሳፈሩ ወታደሮችን ከቦምብ ፍንዳታ፣ ከደፈጣ ጥቃትና ሌሎችም ተኩሶች መከላከል ዋነኛ ዓላማው ተደርጎ ተሰርቷል ይላል አልፓይን አልቦሪንግ የተባለው ድረገጽ። ዜናችን እንደቀጠለ ነው። ለቀድሞው ፕሬዚደንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ነው ተብሏል። ባለፈው መስከረም ወር መጨረሻ ከፕሬዚደንትነታቸው ለተሰናበቱት ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግ ነው ተብሏል። ከነገ በስቲያ ረቡዕ ህዳር 5 ቀን የሚደረገው ይህን መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ 7 ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውን ኢትዮጵያ ኢንሳይደር ዘግቧል። የቀድሞው ፕሬዚደንት ስልጣናቸውን ለተተኪያቸው ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸው ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞው ፕሬዚደንት በህዝብ ተወካዮች ምክር ቤትና ፌዴሬሽን ምክር ቤቶች
ኃይሎች የጋራ ስብሰባ ላይ የመክፈቻ ንግግር እንዲያቀርቡ አስቀድሞ ተይዞ የነበረው መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ ንግግር ማድረጋቸው የሚታወስ ነው። በፌደራል መንግስት ደረጃ ይፋዊ የሽኝት ስነ ስርዓት ላልተደረገላቸው ሳህለወርቅ የምስጋና መርሃ ግብር የተዘጋጀው በአዲስ አበባው ሸራተን አዲስ ሆቴል ነው ተብሏል። የምስጋና መርሃ ግብሩ ዋና ዓላማ የቀድሞው ፕሬዚደንት በሴቶች አመራር ረገድ ላከናወናቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅድ ፕሮዳክሽን ኦፕሬሽን ማናጀር አቶ ባህሉ ተከተል መናገራቸውን የዜና ምንጩ ዘግቧል። በዚህ የምስጋና መርሃ ግብር ላይ 200 ገደማ የሚሆኑ ታዳሚዎች ይገኛሉ ተብሎ እንደሚጠበቅ የገለጹት አቶ ባህሉ ከተጋባዦች ውስጥ ሚኒስትሮችና የመንግስት የስራ ኃላፊዎች እንደሚገኙበት ጠቁመዋል። ከሚኒስትሮችና የስራ ኃላፊዎች በተጨማሪ ለቀድሞ ፕሬዚደንት ቅርበት ያላቸው ግለሰቦች፣ የሲቪል ማህበረሰብ ድርጅቶች አመራሮችና ታዋቂ ሰዎች በመርሃ ግብር ላይ ይገኛሉ ተብሎ እንደሚጠበቅ አቶ ባህሉ አመላክተዋል። ለግማሽ ቀን በሚቆየው በዚህ መርሃ ግብር ላይ ንግግሮችና ሙዚቃዎች ይቀርባሉ ተብሏል። በውጭ ግንኙነት ስራ 30 ዓመታት ልምድ ያላቸው አምባሳደር ሳህለወርቅ ዘውዴ ዶክተር ሙላቱ ተሾመን በመተካት የኢትዮጵያ የመጀመሪያ ሴት ፕሬዚደንት ሆነው የተሾሙት ጥቅምት 11 2011 ዓ.ም ነበር። የምሽቱ ዜናችን እንደቀጠለ ይገኛል። በመርካቶ ገበያ ያለደረሰኝ የሚሸጡ ነጋዴዎችን በተለይ አስመጪዎች፣ አምራቾችና ከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉ ከ3 እስከ 5 አባላትን የያዙ 58 ቡድኖች መሰማራታቸው ተሰምተዋል። ባሳለፍነው ሰኞ በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ ውዝግብ ተፈጥሮ እንደነበር ይታወሳል። የአዲስ አበባ ከተማ ንግድ ቢሮ በእለቱ የተከሰተውን አለመረጋጋት በተመለከተ ባወጣው ማስተባበያ በመርካቶ ህገወጥ ነጋዴዎች ላይ ቁጥጥር ከማድረግ ያለፈ ንብረት የመውረስ እርምጃ እንዳልተወሰደ በመግለጽ ማህበረሰቡ እንዲረጋጋ አሳስቦ ነበር። ለሪፖርተር ጋዜጣ በጉዳይ ዙሪያ ሀሳብ የሰጡት የአዲስ አበባ ከተማ ንግድ ቢሮ የህዝብ ግንኙነት ኃላፊ አቶ ሰውነት አየለ ከዚህ በፊትም በመርካቶ በህገወጥ ነጋዴዎችና ህገወጥ ግብይት ላይ ቁጥጥር እንደሚደረግ አስታውሰው ሰሞኑን የተጀመረውና የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ እንደሆነ አብራርተዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመላመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበር ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከዚህ ስራ እንዲወጡ በማድረግ በአዲሱ መተካታቸውን አስረድተዋል። አዲሶቹ ተቆጣጣሪዎች ከዩኒቨርሲቲ የወጡ ምሩቃን መሆናቸውን የተወሰነ ስልጠና ወስደው እንዲሰማሩ መደረጉንም አስታውሰዋል። እነዚህ ከዩኒቨርሲቲ የወጡ ምሩቃን የተወሰነ ስልጠና ወስደው ከአንድ ዓመት ልምድ ያለው ተቆጣጣሪ ጋር በማጣመር ከ3 እስከ 5 አባላት በያዙ 58 ቡድኖች ተዋቅረው መሰማራታቸውን ተናግረዋል። እነዚህ ቡድኖች በተመደቡባቸው አካባቢዎች ላይ ያለ ደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100 ሺህ ብር ቅጣት ያለው እርምጃ እንዲወስዱ ኃላፊነት የተሰጣቸው መሆኑን፣ በተመደቡባቸው አካባቢዎች ለሚፈጸሙ ህገወጥ ግብይቶች ተቆጣጣሪዎቹ ኃላፊነት እንደተጣለባቸውም ማስረዳታቸውን የሪፖርተር ዘገባ ያሳያል። ከዚህ ቀደም በችርቻሮ ንግድ ላይ የተሰማሩ ነጋዴዎች ላይ ብቻ ትኩረት ያደርግ የነበረው የቁጥጥር ስርዓት በመለወጥና በማስፋት ከአምራቾች አከፋፋዮችና አስመጪዎች አካቶ ወደታች እስከ ችርቻሮ ነጋዴዎች እንዲወርድ መደረጉንም አብራርተዋል። ሰኞ ዕለት በተጀመረው ጥብቅ ቁጥጥር እስካሁን ድረስ ምን ያክል ነጋዴዎች እንደተቀጡ ለቀረበላቸው ጥያቄ አዘ መረጃ እንደሌላቸው ኃላፊው መናገራቸውን ዘገባው አትተዋል። ጥብቅ የተባለው ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ከተሰማሩት ጋር ውይይት ተደርጎ እንደነበረ ያስታውሱት ኃላፊው በዚህ ውይይት በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦችን ከአስመጪዎች ከአምራቾችና አከፋፋዮች በሚረከቡበት ጊዜ ደረሰኝ እንደማይሰጧቸው ማሳወቃቸውን ዋቢ አድርገዋል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። በአማራ ክልል ወሎ ተደረገ ስለተባለ ጦርነት የተሰማ አዲስ መረጃ እናገራችሁ። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ሮቢት በተሰኘ ስፍራና አካባቢዋ ባሳለፍነው ሳምንት ቅዳሜ ጥቅምት 30 ቀን 2017 በተካሄደ ውጊያ ንጹሃን ሰዎች መቁሰላቸውና በመኖሪያ ቤቶች ከፍተኛ ውድመት መድረሱን ነዋሪዎች ነገሩኝ ሲል አዲስ ስታንዳርድ ዘግበዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ በእለቱ በመንግስት የጸጥታ ኃይሎችና በፋኖ ኃይሎች መካከል በከባድ መሳሪያ የታገዘ ውጊያ መካሄዱን ገልጸዋል። ዘገባው ቀጥሎ ቅዳሜ ነው ግጭት የተቀሰቀሰው በከባድ መሳሪያ ነበረ ውጊያ ሲደረግ የቆየው። ከባድ መሳሪያዎች ሲወነጨፉ ሲተኮሱ ነበር ያሉት ከሮቤት 100 ሜትር ራቅ ብሎ በሚገኝ የአዥዋ ወንዝ አካባቢ የነበሩ ቤቶች ላይ ነበረ የጦር መሳሪያዎቹ የወደቁት የሚል ምስክርነት ነዋሪዎቹ እንደነገሩት ዘገባው አትተዋል። በተጨማሪም ከሮቤት ከፍ ብሎ ወደ ቋዲት በሚወስደው መንገድ መካከል በምትገኘው ፍልፍል በተሰኘ ስፍራም በተካሄደ ውጊያ አካባቢው በከባድ መሳሪያ መደብደቡን ገልጸዋል። ፍልፍል ላይ የከባድ መሳሪያ ድብደባ ነበረ። ህዝቡም በእለቱ ገበያ ላይ ነበር። ከገበያ መልስ ብዙ ሰው ወደ ቤቱ ሲመለስ መኖሪያ ቤቱ በከባድ መሳሪያ ጋይቶ ጠብቆታል ሲሉ የነበረውን ሁኔታ ያስረዱ ነዋሪ ሁለት ሰዎች እጅና እግራቸው ላይ ተመትተው መቁሰላቸውን ጠቁመዋል ብለዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ በስፍራው ነዋሪ የሆኑ ግለሰብ ነገሩኝ እንዳለው በአካባቢው ተደጋጋሚ ግጭቶች እያገረሹ እንደሚገኙ ጠቅሰው በእነዚህ ምክንያት እሳቸው መሆኑ ቤተሰቦቻቸው ከፍተኛ ስጋት እንዳደረባቸው መግለጻቸውንና በዚህ ሰዓትም በአካባቢያቸው ጦርነት በየሳምንቱ በሚባል ደረጃ እንደሚቀሰቀስ ተናግረዋል። የከባድ መሳሪያ ድምፅ መስማት የተለመደ ሆኗል። መቼ የትኛው ቤት ላይ እንደሚወድቅ አይታወቅም። የሰቀቀን ኑሮ እየገፋ ነው ሲሉ ነዋሪዎች እንደነገሩት የዜና ምንጩ ዘግበዋል። በስፍራው ከጥቅምት ወር 2017 ጀምሮ የተጠናከሩ ውጊያዎች በመካሄድ ላይ ናቸው ማለታቸውንም በዘገባው ላይ የሰፈረው መረጃ ያሳያል።
በመጨረሻ ፍራንኩ ቫሉታ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅም ይልቅ ጉዳት አመዝኗል ተብሏል። በፍራንኩ ቫሉታ ከውጭ የሚገቡ መሰረታዊ ፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር አስታውቋል። ፍራንኩ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉን የገንዘብ ሚኒስትሩ አህመድ ሽዴ ገልጸዋል። በማዕከልም መሰረታዊ ፍጆታ ሸቀጦችን በፍራንኩ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉና በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በሁለት ሳምንታት ውስጥ እንዲገቡ እንደሚደረግም አመላክቷል። በተጨማሪም የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው ጠቅሰው በውሳኔ መሰረትም ከውጭ የሚመጡ መሰረታዊ ፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑ ይህም ወደ ተግባር መገባቱን አረጋግጧል። መንግስት በመሰረታዊ ንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶችም ፍራንኮ ቫሉታ መፍቀዱ የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።